አሁንም ያለው ነባራዊ ሁኔታ ድንበሩ አካባቢ የሱዳን ኃይል በተጠናከረ ሁኔታ የመግፋት እና ወደ ውስጥ የመምጣት እንቅስቃሴ እያደረገ ያለበት ሁኔታ ነው እየታየ ያለው። በሰሜኑ የሀገራችን ክፍል የህግ የበላይነትን የማስከበር እንቅስቃሴ በኢትዮጵያ በኩል ሲጀመር የሱዳን ወገን ይህን አጋጣሚ ተጠቅሞ እዛ አካባቢ የሳሳ የመከላከያና የሴኩሪቲ ኃይል አለ በሚል የኢትዮጵያን መሬት የወረረው እዛ አካባቢ አርሶ አደሩን ማጎሳቆል የጀመረው አሁንም ይህን ሁኔታ አላቆመም የሚል ነው። ኢትዮጵያ ይህንን በትዕግስት ያየችበት ምክንያት ይህንን ግጭት ሪጅናላይዝ ማድረግ ፍላጎት ስለሌላት ሁኔታዎችን ወደ ነበረበት መልሶ ትክክለኛውን የማካለሉን ስራ ውስጥ እንድንገባ ፍላጎት ስላላት፣ ኢትዮጵያ ሁልጊዜም ቅድሚያ ለሰላም ስለምትሰጥ ዓለም አቀፍ መርሆችን ስለምታከብር ብቻ ነው። ይሄ ግን ገደብ እንዳለው